ስሜ መቅደስ አለባቸው ይባላል ተወልጄ ያደኩት አዋሳ ነው አሁን ግን ሙዚቃ ትምህርት ቤት ለማማር አዲስ አበባ መጥቻለሁ ማለት ነው ያው ማንንም ሰው አንደኝነትን ነው የሚፈልገው እኔም ጥሩ ውጤት ባገኝ ደስ ይለኛል ግን ችሎታዬ ነው የሚወስነው የማሳየው ነገር ነው ጥሩ ከሰራሁኝ አሸንፋለሁኝ ወይም ጥሩ ደረጃ ደርሳለሁ ብዬ አስባለሁኝ በሰራሁት መጠን እንዲሰጠኝ ፈልጋለሁኝ በአጠቃላይ ወዲያንተስ ፍቅር ወዲያ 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 ወዲያንተስ መውደድ ወዲያ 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 ከንፈር ካላራሰ የፍቅር አምሮቶ መሌ ጠቅም ወዳጅ ሁሌ ቢያስቡት መሌ ጠቅም ወዳጅ ሁሌ ቢያስቡት ሲያስቡ ካልመጣ ሲሹት ካልተገኘ ሲሹት ካልተገኘ ምን ያረጋል ፍቅር በአሳብ እያዋኘ በአሳብ እያዋኘ ከእጅ ካለው ገላወተ ምን ነው ምን ጎደለ ያኔን ገላላርጎ በሞቀበት ዋለ ያኔን ገላላርጎ በሞቀበት ዋለ አይ እሺ መቅደስ ለዛው ጥሩ ነው ለዛው አለ ደስ ይላል እሱ ኦሪጅናሊቲን በተመለከተ ንብስትን ለመምሰል የሚሞክረው ነገር ብዙም አይጠቅምሽም ክላሴዎቹ ዛው መንሸራሸርና መዋብ ሲገባቸው እንዲሁ ወጣ የሚለዋሉ እንዲሁ የተተውም አሉ እነሱ ነገሮችም በጣም ጎድተውታል ግን ብታልፊ አይከፋኝ አየር ያስፈልግሻል በተለይ ሲወርድ አንዳንዴ ትንሽ ከብዶሽ ነገር ነበር በደንብ አርገሽ ለማሰማት እና አሁን ለምሳሌ ረዘም ያሉትን ኖታዎች ስትይያቸው ጥሩ ነው መያዝ መቻለሽ ግን ውበት ያንሳቸዋል ትንሽ ወደ ጩኸት ነገር እየሄዱ ነው ስለዚህ በማስዋብ በማለስለስና ቅላጼዎቹ ላይ ደግሞ በደንብ ተለማምደሽ በደንብ አርጎ ጎልቶ እንዲወጡና እንዲሰሙ ብታረጊ ጥሩ ነው ደስ የሚል ቃና ያለው ድምጽ አለሽ ወርደሽ የምትጫቸውን ዜማዎችና ወተሽ የምትጫወቻቸውን ዜማዎች ሁለቱንም በእኩል ማስዋብ ነበር ከዚህ half step ወተሽ ቢሆን ሚሊዮን ይችላል ብዬ ነበር ታች ያለው ሊዳብር ይችላል ላይ ያለው ግን ሊቆዳ ይችላል አነስተኛ ሬንጅ ውስጥ ነው የምትጫወቺው እንደሱ የምትጫወቺ ከሆነ ደግሞ ለእንደዚህ አይነት ለዚህ ሬንጅ የሚስማሙ ዘፈኖችን መምረጥ ስለዚህ ያው የተሰጠው ቢጫ አይተሻል ማለት ነው ያው ቢጫ አልፈሻል ማለት ነው ብዙ ስራ ይጠይቃል እና መሰጀን እና መሰከራለን እኔ ሰራውት ነው የተሰጠኝ አልተመጣጠነልኝም ከምን አንጻር ነው ጎበዝ ነኝ ምናምን ይያልኩኝ አይደለም እዚህ ጋር ግን መጀመሪያ ከነበረው ዙር አንጻር ግን ቢጫም ብቻውን ስለሆነ ደስ ብሎኛል ዳኝነት ላይ ባለፈው ኢንተርቪው ላይ ተናግሬያለሁኝ ትንሽ ይወረደ ነው ዳኝነቱ ብያለሁ ዛሬ ላይ አሪፍ ነው አኔ ሰውያደር አሪፍ ነው ከዛፊት ግን የነበረው በጣም እንደ ማጣሪ ስለሆነ ነው እንጂ ባይሆን ነው በጣም ወርዶብኛል ዳኝነቱ ማለት ነው ግን አሪፍ ነው በጣም ነፃነት አለው ከሌላው ከበፊቱ አይደል ነፃነት አለው ነው ጥሩ ድል ነው ይሄን ድል ልጠቀምበት ማመስገን ፈልገው ደግሞ ቤተሰቦቼን በጣም አመሰግናለሁ የአፍሪካን ጃዝ ስኩል ተማሪዎች በሙሉ አይ እንዴት ናችሁ ጥሩ ከሚባለው ውጤት ወረድ ያለ ትንሽ ውጤት ይዤ መጥቻለሁ አብረን እንቀጥላለን